ሀገሬው አንድ ወርቅ የሆነ አባባል ለትውልድ ያሻግራል መልካም ሚስት ለባሏ ዘውድናት የሚል በርግጥ ብርሃን ዘኢትዮጵያ ግን ዘውድነታቸው ለሚየ ብቻ አይደለም በፍቅር ነዲድ ለሚንገበገቡላትና ታገራቸው ለኢትዮጵያ ጭምር እንጂ ከየጣይቱ የውጫሌውልን የመሳሰሉ ውስጣዊ ራይ ሆኑ የምራባውያን ስምምነቶችን በማጋለጥ አሻፈረኝ ብሎ በሀገራቸው ለመጣም በፊት ለፊት ውጊያ በመዋደቅ ሀገረን ከነክብሯ ለትውልድ ያሻገሩ ጀግኒት ናቸው ዳግም ያጼ ምኒልክ በ1882 ዓመተ ምህረት ንጉሰ ነገስ ዘኢትዮጵያ ተብለው ተሰይመዋል በበርሊኑ የአውሮፓውያን ቅኝ ገዢዎች የአፍሪካ የቅኝ ግዛት ቅርመት ኢትዮጵያ ጣይ ወጣችላት ጣሊያን አዲሱን ንጉስ ዳግም ያጼ ምኒልክን በማጣደፍና ለሁለቱ ሀገራት መልካም ግንኙነት ያግዛል በሚል ይስማ ንጉስ ላይ የውጫሌ ውልን በሚያዝያ ወር 1882 ዓመተ ምህረት እንዲፈረም አደረገች የጣሊያን የጥፊያ አካሄድ ጥርጣሬ የፈጠረባቸው ብርሃን ዘኢትዮጵያ እቴጌ ጣይቱ የውሉ እያንዳንዱ አንቀጽ እንዲተረጎም አደረጉ በርግጥም እቴጌ ጣይቱ አስተዋይና አርቆ አሳቢ ነበሩ የውጫሌ ውል አንቀጽ 3 የኢትዮጵያን የግዛት ወሰኖች የሚሽራርፍና ለጣሊያን የሚያድል አንቀጽ 17 ደግሞ የኢትዮጵያ ዓለም አቀፋዊ ግንኙነት በጣሊያን መልካም ፍቃድ ላይ የተመሰረተ እንዲሆን የሚያደርግ አንድምታ አለው አንድ ሰው ከጎረቤቱ ጋር ቡና መጠጣት ሲፈልግ ከየከሌ ጋር ተጠራራ ከየከሌ ጋር ደግሞ ድርሽ እንዳትል አይነት ያለቃ ትዕዛዝ የውጫሌን ውል የመጋረጃ ጀርባ በማጋለጥ የእቴጌ ጣይቱ ዘውድነት እዚህ ላይ ጉልህ ነበር እቴጌ ጣይቱ ሰላም ወዳድ በድርድር የሚያምኑ ልበ ኩሩ ሴት ናቸው ከጦርነት አውድ ሞትና ሀዘን እንጂ ፍስሐና ፌሽታ እንደማይኖር ጠንቅቀው ያውቃሉ ነገር ግን የውጫሌ ሰምለበስ ውል የተጋለጠበት ኮንስታንቲኖፕል ውሉ እንዲሻሻል ወይም እንዲሰረዝ በዳግማዊ ምኒልክና በእቴጌ ጣይቱ ቢማለድም ነገርየው አውቆ የተኛን ነውና አሻፈረኝ አለ ውሉ በጦርነት ጸንቶ ይኖራል ሲልም ደነፋ እቴጌ ጣይቱ ግን የዋዛ አይደሉም ጦርነቱን ከፈለክ የዛሬ ሳምንት ልታደርገው ትችላለህ እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የሚከላከል የሌለ እንዳይመስልህ ብለው በመናገር ምላሽ የሰጡ ጠንካራ ሴት ናቸው የማይቀረው የአድዋ ጦርነት ከመካሄዱ በፊት ጣሊያን መቀሌ ላይ ከባድ ምሽግ መሽጓል በሆኔ ወደ ምሽጉ የሚማገድ የኢትዮጵያ ጦር ሁሉ የጠላት ሲሳይ ሆነ እቴጌ ጣይቱ ግን በዚህ ሁኔታ የኢትዮጵያን ሰራዊት ማስጨረስ ውጤቱ የከፋ እንደሆነ ተረዱ ምክንያቱም ከፊት ለፊታቸው የአድዋ ጦርነት አለ ሌላ የውጊያ ስልት በመቀየስ እቴጌ ጣይቱ ዲፕሎማትም ጀግናም ብልህም መሆናቸውን አረጋገጡም ያ ምሽግ በምን አይነት መንገድ ነው መያዝ ያለበት የሚባል የጦር ምክር ተደርጎ ነበር ሁለት አይነት የጦር ምክር ነው የተደረገ በቀጥታ በማጥቃትዳ ጣሊያኖች ይጠቀሙበት የነበረውን የውሃ ጉድጓድ መያዝ የሚል የጦር ምክር ነው የተደረገና ያብየን ምክር በመስማት ያ የውሃ ጉድጓድ እንዲያዝ ያደረጉ በኋላ ያ ተያዘ ከተያዘ በኋላ ያስቀመጡት ውሃ አለቀ ብዙ ሰው ነው እዛ ውስጥ ያለ ዙሪያውን ታጥሯል ዙሪያውን በኢትዮጵያ ወታደር ተይዟል ውሃው ተይዟል የሚጠጣ ሲጠፋ ወደ ድርድር ተገባ በአድዋ ጦርነት ከ60 ሺህ በላይ እግረኛና ፈረሰኛ ጦራቸውን ይዘው የዘመቱት እቴጌ ጣይቱ ከውጊያው ጎን ለጎን ሰራዊቱን በማበረታታትና ስንቅ በማዘጋጀት የኋላ ደጀን ጭምር ነበሩ ሰራዊቱን ያክሙ የነበረ የደከመውን የሚያበረታቱ የሰራዊቱን ደግሞ የመዋጋት መንፈስ የሚቀሰቅሱ ሽለላዎችን አንዳንድ ነገሮችን በማድረግ የሚያበረታቱ ውሃ የሚያጠጡ ቁስለኛውን ልብሳቸውን እየተረተሩ ቁስሉን የሚያስሩ ናቸው በደብረ ታቦር ከተማ በ1832 ዓመተ ምህረት የተወለዱት ብርሃን ዘኢትዮጵያ እቴጌ ጣይቱ ከአድዋ ድል በኋላ ለባለቤታቸው ዳግማዊ ምኒልክ ቀኝ እጅ በመሆን በሀገሪቱ በርካታ አዳዲስ ቴክኖሎጂዎች እንዲተዋወቁ አድርገዋል የአፍሪካ መናገሻ አዲስ አበባን የቆረቆሩ የመጀመሪያውን የኢትዮጵያ ሆቴል በቆረቆሯት ከተማ በስማቸው ያስገነቡ ባለተራማጅ አስተሳሰብ ባለቤት ናቸው እቴጌ ጣይቱ በ1910 ህይወታቸው ያለፈው ብርሃን ዘኢትዮጵያ ስማቸው በደማቅ ቀለም ተጽፎ ተግባራቸው ሕያው ምስክር ሆኖ በትውልድ ሲዘከር ይኖራል።